መከላከያን ያስደነገጠው የሶስቱ ክልሎች ልዩ ኃይል ብዛት በደረጃ ሲገለጥ በአሁኑ ሰዓት ኢትዮጵያን የክልል ልዩ ኃይሎች አደጋ ላይ ጥለዋታል እየተባለ ይገኛል። አደጋው የከፋው ደግሞ የክልሎቹ ልዩ ኃይሎች ከመከላከያ ሰራዊት ቁጥር በብዙ ጥፍ መብለጣቸውና ለብሔራቸው ብቻ የሚያገለግሉ ሌላውን ብሔር ደግሞ የሚጨቁኑ፣ የሚያፈናቅሉ፣ የሚገድሉ ሆነው መገኘታቸው ነው። ለመሆኑ እነኚህ በብሔር ስም የተደራጁ ልዩ ኃይሎች ምን ምን አይነት ግፎችን እስካሁን ሰርተዋል? ጉድና ጅራት ከወደ ኋላ ነው እንደሚባለው አንዳንዶቹ ልዩ ኃይሎች የእንግሊዝ መንግስት አሰልጥኗቸዋል ተብሏል። ይህ እንዴት ሆነ? የሽመልስ አብዲሳ ልዩ ኃይል የሰራው ግፍስ ምን ይመስላል? የሌሎቹ ክልሎች ልዩ ኃይልስ ምን ግፍ ሰርተዋል? ልዩ ኃይሎች የተቋቋሙት ህገ መንግስቱ በማይፈቅድ መልኩ ነው ተብሏል። በተለይ የሽመልስ አብዲሳ ልዩ ኃይል በኃይለ ማርያም ዘመን ልዩ ኃይል ህገ ወጥ ነው ብሎ ሲከራከር ነበር። አሁን ደግሞ ህጋዊ ነው እያለ እየተከራከረ ነው። ለምን? ከጀርባው ምን አለ? የሶስቱ ክልሎች ልዩ ኃይል ብዛትስ በደረጃ ምን ይመስላል? ለእነዚህ ሁሉ ጥያቄዎች መሰናዷችን መልስ አለው። ልዩ ኃይል አፍጋኒስታንን የጦር አውድማ አድርጓታል። ዩጎዝላቪያን ደግሞ እንደ ፈንዲሻ በታትኖ ዩጎዝላቪያ የምትባልን ሀገር ከምድረ ገጽ አጥፍቷታል። ይህንን የሚያውቁ ምሁራን ልዩ ኃይል ለኢትዮጵያ ሉዓላዊነት አስጊ ነው ብለዋል። ጉዳቱ ምንድን ነው? ጥቅምስ ሲኖረው ይሆን? ኢትዮጵያውያን ምሁራን ይህን በሚመለከት ልምዳቸውን አካፍለዋል። በአፋጣኝም ልዩ ኃይል ይበተን ብለዋል። የምሁራንን ሀገር አድን የሆነውን ሐሳባቸውን በመሰናዷችን እናካፍላችኋለን። የመረጃ ምንጮቻችን ሪፖርተር ጋዜጣና ፍትህ መጽሔት ናቸው። ሙሉ መሰናዶን እንደሚከተለው እናቀርባለን። መልካም ቆይታ። አንደኛ፣ ህገ መንግስቱና የክልሎች ጡንቻ። በእርግጥ ኢህአዴጎች ብሔር ተኮሩን ፌዴራሊዝም ያዋቀር ነው የብሔርን የስልጣን ክፍፍል ሚዛናዊ ለማድረግ አቅደን ነው ብለውን ነበር። ጉዳዩ ግን ከተቀለመበት መስመር አፈንግጦ ወጥቷል። ደቡብ ሱዳንና ፓኪስታን ልክ እንደኛ ሞክረውት ሰላማቸውን እያሳጣቸው ነው። ከዚህ ቀደም ዩጎዝላቪያ ተግብራው ከጥቅም ውጭ አድርጓት አልፏል። የኢትዮጵያ ሰሞነኛ ሁኔታና ትዕይንት ከዚህች ሀገር የመጨረሻ ታሪክ ጋር ተቀራራቢ መልክ ያለው ይመስላል። የክልል መንግስታት ስልጣን ቅጣቶ ማዕከላዊ መንግስቱን በአፍጢሙ ለመድፋት የሚችል ጉልበትን ሰብስቧል። እስኪ ቀጣዮቹን ቁጥሮች ደምሩልኝ። የትግራይ ክልል መንግስት ለምክትል ፕሬዝዳንት ደብረጽዮን ተጠሪ የሆነ ልዩ ኃይሉን ጨምሮ በሚሊሻ ደረጃ የሰለጠነ ወደ 250 ሺህ የሚሆን ኃይል እንዳለው ይነገራል። አማራ ክልል ደግሞ 300 ሺህ፣ የኦሮሚያ ክልል በበኩሉ 400 ሺህ አለው። በደረጃ ደግሞ ኦሮሚያ አንደኛ፣ አማራ ሁለተኛ፣ ትግራይ ሶስተኛ ናቸው። አንዳንዶች ግን ትግራይ ክልል ደብቆ እንጂ ከሁለቱም ክልል ይበልጣል ይባላል። አማራ ደግሞ ልዩ ኃይልን ቀንስ ተብያለው እያለ የፌዴራል መንግስትን ይወቅሳል። ይህ የተደራጀና በሚገባ የታጠቀ ኃይል ከአጠቃላዩ የሀገር መከላከያ ሰራዊት በቁጥር እጅጉን ልቆ ተገኝቷል። የችግሩን ጥልቀት የምንረዳው ደግሞ አንደኛው ክልል ከሌላኛው ክልል ጋር ያለውን የወሰን ጥያቄ ነው። አንዴ ጥይቅ ከጮኸ ክልሎች ራሳቸውን እንዲያስተዳድሩ ሲፈቀድላቸው ሀገር ነን ለማለት ቃቷቸዋል። ይህን ተሻግረው የስርዓት አልበኝነት ምንጭ ሲሆኑ የፌዴራል መንግስቱ ምንም ማድረግ አልቻለም፣ ደግሞም አይችልም። ምክንያቱማ ህገ መንግስቱ ነው። በተናደው ህገ መንግስት መሰረት የክልል መንግስታት በሚቆጣጠሩት ግዛት ውስጥ የሚፈጠር ችግር ካለ ራሳቸው ይወጡታል። የፌዴራል መንግስት እገዛ የሚመጣው አልቻልንም ድረስልን ያሉ ቀን ብቻ ነው። የፌዴራል ፖሊስም ሆነ መከላከያ የክልሎቹን ወሰን አልፎ የሚገባው። ዳዊት ታደሰ የአብይ ውልውል በሚል ርዕስ ከፍትህ መጽሔት ቅጽ 1 ቁጥር 32 የተወሰደ። ሁለተኛ፣ ለመሆኑ እነኚህ ልዩ የጦር ኃይሎች ምን አይነት ግፍ ሰርተዋል? መልሱን የጦር አበጋዞች ልዩ ኃይሎችና የህግ የበላይነት በኢትዮጵያ በሚል ርዕስ ዶክተር ደስታ ኤሊሶ ለሪፖርተር ጋዜጣ ከጻፉት ጽሑፍ እናገኘዋለን። የህግ የበላይነት ለፍትህና ፍትሐዊ ህብረተሰብ መሰረት
እንዲሁም ለሰላምና ብልጽግና ብቸኛው መንገድ መሆኑ ይታወቃል። የሕግ የበላይነት እንዳይከበር ያደረጉ ምክንያቶች ብዙ ቢሆኑም ከመንስኤዎቹ አንዱና ዋናው የክልል ልዩ ኃይሎች እንዲያድጉና እንዲዳብሩ ያመቻቸ ፖለቲካ ስርዓት መሆኑን አምናለሁ። ለነዚህ ልዩ ኃይሎች ክልላዊ ሚሊሻ የሚል ስያሜ ሊሰጣቸው አይችልም። ምክንያቱም እነዚህ ኃይሎች ሕገ መንግስቱን ተከትለው የተቋቋመውን የክልል ፖሊስ ያግዛሉ በሚል ከሲቪል ህዝብ ተውጣጥተው የተቋቋሙ አጋዥ ኃይሎች ሳይሆኑ ከፍተኛ ስልጣና የወሰዱ ወታደራዊ ኃይሎች ናቸው። ይህ አሰራር ሕገ መንግስታዊ ብቻ ሳይሆን የፖለቲካ ቁርሾ ላለው ወይም ዘረኛ አመለካከት ለያዘ ለማንም የፖለቲካ መሪ የክልሉን ወይም የብሔሩን መብትና ጥቅም ለማስጠበቅ በሚል ሰበብ ክፉ አጀንዳውን እንዲፈጽምና እንዲያስፋፋ የሚፈቅድ አመቺ ሁኔታ ይፈጥርለታል የሚል ፍርሃት አለኝ። በሌላ አገላለጽ ይህ አሰራር የክልል መሪዎች በጦር አበጋዝነት ስሜት እየተሞሉ እንዲሆኑና ፖለቲካዊ ስኬታቸው የሚደገፈው በሐሳባቸው ልዕልናና በፖለቲካዊ ፖሊሲዎቻቸው ሳይሆን በክልላቸው ልዩ ኃይል ጥንካሬ ላይ እንደሆነ እንዲያምኑ በማድረግ ኢትዮጵያን የጦር አበጋዞች የግብ ግብ ሜዳ እንድትሆን ያደርጋታል። ግን የክልል ልዩ ኃይሎችን ማቋቋም ሕገ መንግስታዊ ድጋፍ አለውን? አንቀጽ 51 ንዑስ አንቀጽ 6 ብሔራዊና የሕዝብ ደህንነት ኃይሎችን እንዲሁም የፌደራል ፖሊስ ኃይልን ማቋቋምና ማስተዳደር በፌደራል መንግስት ስልጣንና ተግባር ስር እንደሆነ ይደነግጋል። በተጨማሪም አንቀጽ 51 ንዑስ አንቀጽ 14 የፌደራሉ መንግስት በክልሎች የሚፈጠሩ ግጭቶች ወይም የጸጥታ መደፍረሶች ከክልላዊ መንግስት አቅም በላይ ሲሆኑ በክልል አስተዳደር ጥያቄ መሰረት የፌደራል መንግስት የመከላከያ ኃይሎችን እንደሚያሰማራ ይገልጻል። የክልል አስተዳደሮች ግን የክልላቸውን የፖሊስ ኃይሎች በመጠቀም እየተባባሰ ያለውን የደህንነት ሁኔታ በተቀዳሚነት ራሳቸው እንዲቆጣጠሩ ይጠበቃል። ይህ በአንቀጽ 52 ንዑስ አንቀጽ 2 ሰ በግልጽ እንደተቀመጠው የክልሉን የህዝብ ደህንነትና ሰላም ለማስጠበቅ የፖሊስ ኃይል ማቋቋምና ማደራጀት ከክልሉ ስልጣንና ተግባራት መካከል አንዱ ነው። የፌደራል ህገ መንግስቱን በተመለከተ ያለው ሁኔታ እንግዲህ ይህ ነው። ታዲያ የክልል ልዩ ኃይሎች በየትኛው የህግ አግባብ ነው የተመሰረቱት? አንዳንዶች የክልል ኃይሎች የተቋቋሙት የጸጥታ ሁኔታ ከክልሉ አስተዳደር አቅም በላይ ሊሆን እንደሚችል በተዘዋዋሪ መንገድ አንቀጽ 51 ንዑስ አንቀጽ 14 ስለሚናገር ነው ብለው ሊከራከሩ ይችላሉ። ይህ ሙግት የክልል ስልጣናት በክልሎቻቸው ውስጥ ስርዓትንና ሰላምን የማስጠበቅ አቅማቸውን ለመገንባትና ለማጎልበት ልዩ ኃይሎችን የማቋቋም መብት አላቸው ወደ ማለት ያስኬዳል። ነገር ግን አንቀጹ በዚህ አይነት መልክ የተደራጀውን ተቋም ስለማስተዳደር ተጨማሪ ምንም አይነት ድንጋጌ አይሰጥም። የክልል መንግስታት የታጠቁ ኃይሎችን ወይም ሚሊሻዎችን ለማቋቋም የራሳቸውን ህጎች ወይም መመሪያዎች ሊያወጡ የሚችሉትም በሕገ መንግስቱ ድንጋጌ ላይ በመመስረት ስለሆነ የክልል ልዩ ኃይሎችን የሚመለከትም ጉዳይ በፌደራል ሕገ መንግስት ውስጥ ሊካተት ይገባዋል። በዚህ ረገድ ከክልሉ ፖሊስ ኃይሎችና ከፌደራል ፖሊስ እንዲሁም ከመከላከያ ኃይሎች በተጨማሪ የክልል ልዩ ኃይል መመስረት ሕገ መንግስታዊ አይደለም። ይህ ሕገ መንግስታዊ ያልሆነ እርምጃ በኢትዮጵያ ውስጥ የክልል መሪዎችም ሆኑ ሌሎች እንደ ጦር አበጋዞች ራሳቸውን እንዲያዩ መንገድ እየከፈተ ይመስላል። በእኔ አመለካከት የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ዑመር ወይም አብዲ ኢሌ በመባል የሚታወቀው እንደ ጦር አበጋዝ ራሱን ያይ ነበር። አልሸባብን በተሳካ ሁኔታ ለመዋጋት የኢትዮጵያ መንግስት ከዓለም አቀፉ ማህበረሰብ ጋር በመሆን የነደፈው ስልት አካል እንዲሆን በፌዴራል መንግስት ቡራኬ ብሎም ቁሳዊና ፖሊሲያዊ ድጋፍ የተቋቋመው የሶማሌ ክልል ልዩ ኃይል በተጨማሪም በእንግሊዞች ስልጠና ተሰጥቶት ነበር። ስለዚህ በደንብ የሰለጠነና የታጠቀ ኃይል ነበር። ግን አብዲ ኢሌ እንደወደደ የሚያዘው ኃይል ሆነ። የዚህ ኃይል አባላት የማህበረሰቡን አባላት በማሰቃየት፣ በማስፈራራት፣ ከዱር እንስሳት ጋር በማሰር እንዲሁም በመድፈር ወንጀል ተከሰዋል። እነዚህን ኃይሎች በመጠቀምም እንደ አውሮፓውያን አቆጣጠር በ2018 አብዲ ኢሌ በክልሉ በሚኖሩ ሶማሌ ባልሆኑ ሰዎችና በክርስቲያኖች ላይ ጥቃትን እንዳዘዘ ይጠረጠራል። ከዚህ ሁሉ በተጨማሪ በሶማሌ ክልላዊ መንግስት ልዩ ኃይሎችና በኦሮሚያ ክልላዊ መንግስት ልዩ ኃይሎች መካከል የተፈጠረው ግጭት ለብዙዎች ሞትና መፈናቀል ምክንያት እንደነበር ይታመናል። በኦሮሚያና በሶማሌ ልዩ ኃይሎች መካከል የነበረውን ግጭትና የሰብአዊ መብቶች ጥሰት መጋለጥ ተከትሎ
አብዲሌ ስካሁን በእስር ላይ ይገኛል። በኦሮሚያ ልዩ ኃይሎችም ላይ ይሁን በአዛዦቻቸው ላይ ስለተወሰደው እርምጃ ግን የማውቀው የለም። አንድ ሁሉም ሰው የሚያውቀው ነገር ግን በወቅቱ የነበረውን ግጭት በተመለከተ አብዲሌና የክልሉ ኃይሎች የወሰዷቸው እርምጃዎች የሶማሌዎችን ህልውናና ጥቅም ከሌሎች ለመጠበቅ ስለሆነ ትክክለኛ እርምጃዎች እንደሆኑ በወቅቱ ተናግረዋል። የኦሮሚያ ክልል አመራሮችና ልዩ ኃይሎችም የኦሮሞን ህዝብ መብትና ጥቅም ለማስጠበቅና ለማስከበር እርምጃ እንደወሰዱ ተናግረዋል። በዚህ ሁኔታ ውስጥ የፌዴራል ኃይሎች ጣልቃ ገብተው ከሶማሌና ኦሮሚያ ክልላዊ አመራሮች ጋር መደራደር ነበረባቸው። በኃይለ ማርያም ደሳለኝ ጠቅላይ ሚኒስትርነት ዘመን በፌዴራል መንግስቱ የተደረገ ማንኛውም በክልል የጸጥታ ጉዳዮች ጣልቃ የመግባት ሙከራ የቱንም ያህል ክልሎች ደህንነት ለማስከበር ተቸግረው ቢሆንም ህገ መንግስታዊ አይደለም ተብሎ ተተችቷል። ይህ ትችት ይሰነዘር የነበረው በወቅቱ ከኦሮሚያ ክልላዊ መንግስት ነበር። አሁን ደግሞ በአብይ አህመድ ጠቅላይ ሚኒስትርነት ዘመን የፌዴራል መንግስት ጣልቃ ሊገባ ፈጽሞ ከማይችልባቸው ክልሎች ዋናው የትግራይ ክልል ሆኗል። በተለያዩ ክልሎች የጸጥታ ችግሮች ሲፈጠሩ የፌዴራል የጸጥታ ኃይሎች በቶሎ ጣልቃ ለመግባት አለመቻላቸው በዘርና በሃይማኖት ምክንያት የብዙ ሰው ሕይወትና ንብረት እንዲጠፋ ምክንያት መሆኑን ባለፉት ዓመታት አይተናል። ይህ የሆነውም የክልሎች ፖሊስና ልዩ ኃይላት እያሉ ነው። የክልል ልዩ ኃይል ይህ ሕገ መንግሥታዊ አካል ብቻ ሳይሆን ማዕከላዊነትን ጠብቆ ለሁሉም ብሔርና ሃይማኖት ዘብ ሊቆም የማይችል አካል መሆኑ በግልጽ ታይቷል። ያ ሁሉ ሆኖም የክልል ልዩ ኃይሉን እንደ ክልሉ ፍጹም አለኝታ በመቁጠር የክልል መንግስታት ስልጣናቸውን ለማጎልበት እየተጠቀሙበት መሆኑ እጅግ አስጊ ጉዳይ ነው። ለዚህም አንዱ ማስረጃ በቅርብ ጊዜ የኦሮሚያ ክልል ምክትል ፕሬዝዳንት ሽመልስ አብዲሳ በኦሮሚያ ብሮድካስት ኔትወርክ ቴሌቪዥን ስለ ክልሉ ልዩ ኃይል አስፈላጊነት ያቀረቡት ስሜታዊ የሆነ ሙግት ነው። ስለ ልዩ ኃይሉ ሕገ መንግሥታዊነት ግን የተናገሩት ነገር ስለመኖሩ ትዝ አይለኝም። ይህ ሁሉ ግን አቶ ሽመልስ የጦር አበጋዝ መስለው እንዲታዩ ከማድረጉም በላይ የፌዴራል መንግስቱ ስልጣንና ኃይል እንዲዳከምና ጭራሽም እንዲሸረሸርና ለሀገራችን መረጋጋትና አንድነት ትልቅ አደጋ ሊያስከትል ይችላል ብዬ ፈራለሁ። ፍርሃቴ ምክንያታዊ መሆኑን በከፊል የሚያረጋግጡ ካለፉት 2 ዓመታት ወዲህ እየሆኑ ያሉ ተያያዥ ነገሮችም አሉ። ለምሳሌ በኦሮሚያ ክልል ከዚህ ቀደም በትጥቅ ትግል ውስጥ ተሰማርተው የነበሩ በኋላ ግን ትጥቅ ለመፍታት ተስማምተዋል ከተባሉ አማጽያን ኃይሎች ተገንጥሎ ወጥቷል የተባለ አንድ ቡድን ትልቅ የጸጥታ ችግር ሲፈጥር ያን ኃይል መመከት ያለበት የፌዴራል መከላከያ ኃይሉ እንደሆነ ይታወቃል። ይሁን እንጂ የኦሮሚያ ልዩ ኃይልም ብዙ ተሳትፎ እንዳለው ይነገራል። ያ የሆነው የፌዴራል ኃይሉ አቅሙ አናሳ ስለሆነ ወይስ በሌላ ምክንያት ነው የሚል ጥያቄ ያስነሳል። በተጨማሪም በኦሮሚያም ይሁን በሌሎች ክልሎች በአብዛኛው ወጣት አባላት ያሏቸው የተደራጁ ቡድኖች አመጾችን ይፈጽማሉ። እነዚህ ቡድኖች ሕጋዊ ዕውቅና የሌላቸውም ሆነው የለውጡ ባለቤት እንደሆኑና የለውጡ ጠባቂዎች እንደሆኑ ራሳቸውን ይቆጥራሉ። የእነዚህ ቡድኖች አባላት በአብዛኛው ምኞቶቻቸውንና ዓላማዎቻቸውን የሚገልጥ ተወዳጅ ነገር ግን የዘረኝነትና የጦረኝነት ስብዕና የተላበሰ መሪ አላቸው። ለምሳሌ በኦሮሚያ ያለው ቡድን ቄሮ ሲባል፣ በሲዳማ ያለው ኤጀቶ፣ በአማራ ደግሞ ፋኖ ይባል ነበር። ማናቸውም የሰላማዊ አመጽ መርሆን የተከተሉ አልነበሩም። የክልሎች የጸጥታ ኃይሎች ግን እንደ ህገወጥ ቡድኖች አያዋቸውም። ብዙዎችም የእነዚህን ቡድኖች ፋይዳ ተቀብለዋል። እንዲያውም አንዳንድ ብሔራዊና የክልል ፖለቲከኞች እነዚህን ቡድኖች ሲያመሰግኑና ጥፋታቸውን ሲሸፋፍኑ ይስተዋላሉ። ዳሩ ግን የህግ የበላይነት በሚያስተዳድረው ማንኛውም ማህበረሰብ ውስጥ እንደዚህ አይነት ቡድኖችና መሪዎች እንደ ብሔርተኛ ፖለቲካዊ ወንበዴዎች ወይም እንደ ብጥብጥና ጥፋት ፈላጊ ቁጡ መንጋ ይቆጠራሉ እንጂ እንደ ለውጥ ፈጣሪ አይቆጠሩም። ፖለቲካዊ ወንበዴዎች፣ አክራሪ ብሔርተኞችና በቁጣ የሚነዳ መንጋ የሚያመጡት ለውጥ በረጋና ጠንካራ መሰረት ላይ የተገነባ ስለማይሆን የፖለቲካ ባለስልጣናት ውንብድናን፣ አክራሪ ብሔርተኝነትንና ከቁጣ ብቻ የመነጨ ተግባርን ለፖለቲካ ህልውናቸው መጠቀምን መርሆአቸው ካደረጉ አገሪቱ ውሎ አድሮ አደጋ ላይ ትወድቃለች። ይህ ሁሉ ደግሞ በሀገራችን ዘረኝነትንና
ሃይማኖትን መሰረት ያደረገ የጦረኝነት ባህል ቀስ በቀስ እንዲያድግ አስተዋጽኦ ይኖረዋል። ይህ ሱዳንን፣ አፍጋኒስታንንና በአሁኑ ጊዜ ደግሞ ሶሪያንና ሊባኖስን ያስታውሰኛል። የአፍጋኒስታን ጉዳይ ለያዝነው ውይይት ምናልባትም ይበልጡኑ ተገቢ ሊሆን ይችላል። ጦረኝነት የአፍጋኒስታን ማኅበራዊና ፖለቲካዊ ባህል አካል ከሆነ ዘመናት ተቆጥረው ነበር። በአፍጋኒስታን ያሉ የጦር አበጋዞች የየራሳቸው ተከታዮች ያሏቸው ሲሆን እያንዳንዱ የጦር አበጋዝ የራሱን መረብና ለእርሱ ብቻ ታማኝ የሆነ ሰራዊት ይገነባ ነበር። እያንዳንዱ የጦር አበጋዝ ለገዛ ህዝቡ ማለትም ለኡዝቤኮች፣ ታጂኮች፣ ፓሽቱኖች ወይም ሌሎች እንደቆመ ይናገራል። ያው የጦር አበጋዝ ደግሞ ራሱን እንደ መላው አፍጋኒስታን አዳኝ አድርጎ ያቀርባል። ሌላውም ተመሳሳይ ነገር ያደርጋል። በመካከላቸው የሚኖረው ውድድር የጦፈ ይሆናል። ይሁን እንጂ እነዚህ የጦር አበጋዞች መንግስታዊ ያልሆኑ ታጣቂዎች ኖሯቸውም ተደማጭነት ያላቸው ምሩጣን ተደርገው ይወሰዱ ስለነበር የክልል ገዢዎች ሆኖ የሚያገለግሉ አሜሪካንን ጨምሮ ከውጭ ኃይሎች ከፍተኛ ድጋፍ የሚያገኙ የመንግስት ተቋማት ክፍት የሆኑላቸውና በብሔራዊ አስተዳደር ውስጥ ሳይቀር ተሳታፊነት የነበራቸው ነበሩ። ለዚህ ሁሉ ዋና ምክንያት ተደርጎ ይቀርብ የነበረው እነዚህ የጦር አበጋዞች የእስልምና አክራሪነትን ከማንም በላይ ውጤታማ በሆነ መልኩ መከላከል ይችላሉ የሚል ክርክር ነበር። ለምሳሌ ያህል እንደ አውሮፓውያን አቆጣጠር በ2000ዎቹ ጅማሬ ታሊባኖች አገሪቱን በሚመሩበት ወቅት፣ እንዲሁም ኦሳማ ቢንላደን የአልቃይዳን ተግባራት ከአፍጋኒስታን ሆኖ በሚመራበት ጊዜ ጠቅላይ ሚኒስትር ቶኒ ብሌር እና ፕሬዝዳንት ጆርጅ ደብሊው ቡሽ ታሊባንና አልቃይዳን የሚቃወሙ ተዋጊዎችንና የጦር አበጋዞችን ይደግፉ ነበር። ይህ ግን ቁጥር ስፍር የሌላቸውን የንጹሐን ዜጎች ሞትና መፈናቀል አስከተለ። በተጨማሪም የሀገሪቱ ሉዓላዊነትና የርዕሰ ብሔሩ ስልጣን እየተዳከመ የየክልሉ ገዢዎች የነበሩት የጦር አበጋዞቹ ስልጣን ደግሞ እያደገ እንዲመጣና ግዛታቸው ይበልጡኑ እየተስፋፋ እንዲሄድ ምክንያት ሆኗል። በእርግጥ የዚህ አሳዛኝ አገር ሰቆቃ አሁንም እየቀጠለ ያለው ለጦረኞቹ አበጋዞች ታማኝ በሆኑ ታጣቂ ቡድኖች በሚፈጸሙት ዝርፊያዎችና ግድያዎች ብቻ ሳይሆን በታሊባን እስላማዊ መንግስት ወይም አይኤስ ብሎ ራሱን በሚጠራው ቡድን፣ በአፍጋኒስታን ብሔራዊ ኃይሎች፣ መንግስትን በሚደግፉ ታጣቂዎችና በዓለም አቀፋዊ ወታደራዊ ኃይሎች መካከል በሚካሄዱ ጦርነቶችና የእርስ በእርስ ግጭቶች ምክንያት ነው። ጆናታን ክራውስ በጻፈው መጣጥፍ የጦረኞች ዕድሜ በአፍጋኒስታን ወደ ማብቂያው እየተቃረበ ነው በሚል ርዕስ ስር ያቀረበው ሙግት ተስፈኝነቱ የጎላ ቢመስልም የፕሬዝዳንት አሽራር ጋሃኒ በጦር አበጋዞች ላይ ቁርጠኛ አቋም ማሳየት ከጀመሩ ወዲህ አንዳንድ ተጨባጭ መሻሻሎች መታየታቸው አይካድም። በእርግጥ ኢትዮጵያ አፍጋኒስታን አይደለችም፣ ቢያንስ አሁን እስካለንበት ጊዜ ድረስ። እኔ ግን አገሪቷ ህገ መንግስታዊ የጸጥታ ኃይሎች እያሏት በብሔር መስፈርት የተቋቋሙ የክልል ልዩ ኃይሎች እንዲኖሯት በመደረጉ አፍጋኒስታንን ወደ መሆን እየተጓዘች እንዳለች ሞግታለሁ። እንዲህ እንዲሆን የተደረገበት ምክንያት ምንድን ነው? አሁን በሀገራችን ያለው ብሔር ተኮር ፌዴራላዊ ስርዓት ለማስጠበቅ ነው የሚለው አንዱ መልስ ነው። ጠቅላይ ሚኒስትር ዶክተር አብይ አምና በፓርላማ ሲናገሩ ይህንን አመለካከት አንጸባርቀዋል። እኔ ግን በዚህ ፈጽሞ አልስማማም። እንደኔ ምልከታ የክልል ልዩ ኃይል ማስፈለጉ የክልሉን መሪዎች ፍላጎት ለማገልገልና በተቀናቃኝ ክልሎች ያሉ ኃይሎችን ለመዋጋት ይመስላል። የክልል ልዩ ኃይሎች ምስረታ አጀማመሩ ቀናና በጎ ዓላማን ያነገበ ነው ቢባልም እኔ ግን ያ መሆኑን እጠራጠራለሁ። የእነዚህ ኃይሎች ህልውናና ድርጊቶቻቸው በአጠቃላይ አሁን ላይ በጣም አደገኛ ለሆነው የሀገራችን ችግር ታላቅ አስተዋጽኦ እያደረገ እንደሆነ በገሃድ ተገልጧል። በመጀመሪያ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በመላ ሀገሪቱ የህግ የበላይነትን ማረጋገጥ ይኖርበታል። ማንኛውም ግለሰብ ሆነ ቡድን ራሱን ከህግ በላይ እንደሆነ አድርጎ እንዲኖር ሊፈቀድለት ፈጽሞ አይገባም። ከሁለት ዓመት በፊት እንደገና የተረጋገጠውና በብዙ ምስጋና የተቀበልነው ነጻነት ለህግ የበላይነት ተገዢ ካልሆነ ምን ሊሆን እንደሚችል ቅርብ ጊዜ ከሆነ መማር ይቻላል። በግለሰብ ደረጃ ወይም በቡድን የተደገፈ የትኛውም የጥቃት እንቅስቃሴ በትዕግስት መታለፍ የለበትም። በተጠያቂነት ፍትሐዊነትና ህጋዊነት ማዕቀፍ ውስጥ የሚተገበር
ሰላም የማስፈንና ጸጥታ የማስከበር ብቻኛ ኃላፊነት በፌደራል መንግስቱና በሕግ በተደነገጉ የጸጥታ መዋቅሮች ብቻ ሊከናወን ይገባል። የሕግ የበላይነት በማይኖርበት ጊዜ በአገሪቷ ውስጥ ሰላም እርቅና አንድነትን ለማምጣት የታሰበ ማንኛውም ጥረት ምንም ያህል በበጎ ህሊና ሊደረግ ቢሞከር ዋጋቢስና ውጤት አልባ ይሆናል። በተጨማሪም የመደመር እሳቤ ትርጉሙ ምንም ይሁን ምን ከሕግ የበላይነት ውጪ ከሆነ ስሜት የማይሰጥ ባዶ ንግግር ሆኖ ይቀራል። ሁለተኛ፣ ጠቅላይ ሚኒስትር አብይና መንግስታቸው የክልል ልዩ ኃይሎችን ለማስወገድ መወሰን አለባቸው። ከፌደራል የመከላከያ ሰራዊት በቁጥር ብዙ ጥፍ የሚበልጡትን የክልሎች ልዩ ኃይላትን መዋቅር ማስወገድ አደገኛና ከባድ እርምጃ ሊሆን ይችላል። ነገር ግን ለሀገር ህልውና ሲባል እርምጃው መወሰድ አለበት። እርምጃውም የአባላቱን የሥራ ሕይወትና ቤተሰቦቻቸውን ያገናዘበ መሆን አለበት። ይህ ሁሉ ግን ድፍረትንና ወኔን፣ ቁርጠኝነትንና ቆራጥነትን፣ ነገር ግን ብዙ ጥንቃቄ፣ ጥበብና ትዕግስትንም ይጠይቃል። ይህንን ለማሳካት ዶክተር አብይ የፖለቲካ ስልጣናቸውንና ተጽዕኖአቸውን በመጠቀም ብሔራዊ መግባባትን መፍጠር ይኖርባቸዋል። ብዙ የሚያስቡ ኢትዮጵያውያን በብሔር የተደራጁ ታጣቂ ክልላዊ ኃይሎች ለኢትዮጵያ የወደፊት ዕጣ ፈንታ ትልቅ ስጋት እንደሚፈጥሩ ያውቃሉ። የክልል መንግስታት አደገኛ ወደሆነ ከፍተኛ የእርስ በርስ ውድድር መንፈስ እየገቡ እንደሆነም ለብዙዎች ግልጽ ነው። አንዳንድ የክልል ባለስልጣናት ያለፉ ስህተቶችና የፍትህ መጓደሎች ደርሰውብናል ተብሎ የሚገመቱ መሆኑ በእርግጥም የተደረጉትን ጨምሮ ሊስተካከሉና ሊቀለበሱ የሚችሉት የክልላቸው ልዩ ኃይል ከተጠናከረ ብቻ እንደሆነ እንደሚያምኑ ብዙዎች ያውቃሉ። ሌሎች የክልል ባለስልጣናት ደግሞ ይህን የሚተረጉሙት ፖለቲካዊና ኢኮኖሚያዊ የበላይነትን ለማግኘት በሽፋንነት የቀረበ ዓላማ አድርገው ስለሆነ እነሱም የራሳቸውን ልዩ ኃይል ማጠናከሩን አማራጭ የሌለው አድርገው እየወሰዱም እንደሆነ የአደባባይ ሚስጥር ነው። የዚህ ፖለቲካዊ ውድድር ውጤት ፍርሃት ነው። ፍርሃት ወደ አመጽ ያመራል። ይህ ደግሞ እንደ ካርል ማርክስ አመጽና ጥቃት የለውጥ አዋላጅ ነው ብለው ለሚያምኑና ስልጣንንና ሀብትን ለሚያሳድዱ ራስ ወዳድና አክራሪ ብሔርተኛ ፖለቲከኞች ለም መሬት እንደሚፈጥር የታወቀ ነው። የዚህ ሁሉ ድምር የማዕከላዊን መንግስት ውድመት ተከትሎ በ18ኛውና 19ኛው ክፍለ ዘመን ወደ ነበረው መሳፍንታዊ ዘመን ኢትዮጵያን ይወስዳታል። ይህን እውነታ የሚረዱ ሚሊዮኖች በኢትዮጵያም በውጭም እንዳሉ አምናለሁ። ጠቅላይ ሚኒስትራችንም ይህን እውነታ ያሉ ብዬ አምናለሁ። ይህን እውነታ እያዩ እርምጃ ለመውሰድ ግን እርምጃ ቢወስዱ ሊመጣ ከሚችለው ጉዳት የበለጠ ጉዳት ሊያደርስ እንደሚችል እንዲገነዘቡ እማጸናለሁ። ዶክተር ደስታ ሄሊሶ